سلام اندي سنبتاتشو ودي يوتوبيا ميديا چانل تكتا تايوش داناناتشو هوي اكزابير مسكني جيك بات عمدانا ننكم اللو بتساووشي غارا انكوان ل عدوا دل باقال متاسبي عدو الرساتشو تلان تنانو برقت اعلفو بيهونا من بيه معرف سلال فلوكو انكوان عدو الرساتشو لما لتو الدالو زاري با عند رسا قد دايلاي متتشالو با قدر حايا هولت مرتوي دلس آ وينو فيديو مالتنو يام منيلال كيسو يوهانس وينم بريستر جان مانو يميل نو كاسو غارتيا يزو من نانسا چونه غروچ آلو اني هن رسا قد دي بدعام ودو آلو مكنياتوم با عالم اقف مدرك ايتيوبيا ياملاك هاگر مهونوان يقال كيدان هاگر مهونوان هزبا كريستيانو يكزيابير هزب مهونون ميستيراوي اگر مهونوان ميثيكال وينم ليجندري يمات التو يمات الرسا በጣም ብዙ መንፈሳዊ ነገሮች አስደናቂ ነገሮች ያሏት አገር መሆኗን የሚያወሳ የሚያሳይ ምስክር የሆነ ለብዙ ክፍለ ዘመናት ሳይካድ የኖረ ትልቅ ቆም ነገር ስለሆነ ከዚህ ከቄሱ ዮሐንስ ወይንም ከፕሬስተር ጃን ጋር ተያይዞ የሚነሳው ነገር በሙሉ ለኔ በጣም ወደው ርዕስ ነው። እኔም ብቻ ሳልሆን ብዙዎች በአለም አቀፍ ምሁራንም ይሄን ርዕሰ ጉዳይ በጣም ይወዱታል very fascinating ይላሉ የሚሰጉበትም አሉ በፍቅር የሚያስቡት ይሄን ርዕስ እንዳሉ ሆነው ቄስ ዮሐንስም በፍቅር የሚያስቡት እንዳሉ ሆነው የሚሰጉም አሉ ይሄ ነገር ሲነሳ ሽብር ሽብር የሚላቸው ስጋት ስጋት የሚላቸው የሚያስደነግጣቸው ብዙዎች አሉ። ምዕራባውያን ብቻ አይደሉም ስለ ቄስ ዮሐንስ የሚያውቁት የአረቡ ዓለምም የሚያውቃል መካከለኛው ምስራቅ ብዙ ታሪክ የሚያውቁ ትንሽ ያነበቡ ሁሉ ይረዱታል የምስጢር ማህበራት በደንብ ያውቃሉ የማናቀው እንደውም አፍሪካውያንን ምክንያቱም የራሳችንን ታሪክ በደንብ እናንረዳ ተደርገን ስለደነዘዝን እኛንን እንደውም ማናቀው እነሱ ግን ስለ ቄስ ዮሐንስ በደንብ ያውቃሉ ጥቁሩ ፕሬስተር ጃን እያሉም አንዳንድ ጊዜ በታሪክ ጽሁፎቻቸው ውስጥ አስቀምጠውታል ማለት ነውና ስለሱ ነው እንግዲህ ዛሬ የምናወራው ማለት ነው። አራት መሰረታዊ ርዕሰ ጉዳዮችን አነሳላችኋለሁ። አንደኛ ቄስ ዮሐንስ ማን ነው? ሁለተኛ ስያሜው ራሱ ከየት መጣ? ፕሬስተር ጃን የሚለው ምን ማለት ነው? ስያሜው ከየት መጣ? ሶስተኛ ለኢትዮጵያውያን ነገስታት መጠሪያ ሊሆን የቻለው እንዴት ነው? ቄስ ዮሐንስ የሚለው አጠራር በተለይ ከዛጉዌ ነገስታት ጀምሮ ወደዚህ ሁሉንም የኢትዮጵያ ነገስታትን ፕሬስተር ጃን እያሉ የመጥራት ልምዱ አላቸው የኢትዮጵያን ታሪክ የሚያውቁ ለምንድን ነው ለኛ መጠሪያ የሆነው? አራተኛ ከቅርብ ጊዜ ወዲህ የቄስ ዮሐንስ ነገር እንደገና ምርምር እየተደረገበት ብዙ ጥናታዊ ጽሁፎች እየታተሙበት ይገኛል። ቅርብ 10 አመታት ውስጥ በመሃል ተረስቶ ነበር ሲባል እንግዲህ በአካዳሚሽያኑ ዘንድ ፍለፊት በሚታየው በህዝቡ ዘንድ ለማለት ነው እንጂ የሚስጥር ማህበራት መሪዎች ስለ ቄስ ዮሐንስ አይረሱም። ፖለቲከኞች በተለይ የጂኦፖለቲክስ ሰዎች አይረሱም። ነገር ግን እንደገና በአካዳሚኩ ዓለም ዩቶፒያኒዝም እና ፕሬስተር ጃን ተመልሰው እየተነሱ እየተወሱ ያለበት ጊዜ ነው። በ2023 የታተሙ ጽሁፎች እንኳን አይቻለሁ። ጥናታዊ ጽሁፎች አካዳሚክ የሆኑ ጆርናሎች ላይ የታተሙ ጥናቶች ማለት ነው በነጮች። ያን ብቻ ሳይሆን በአረቡም ዓለም ሙስሊሞችም ስለ ፕሬስተር ጃን አንዳንድ ነገሮች ገልበጥ ገልበጥ እያረጉ መጻፍ ጀምረዋል እንደ አዲስ ማለት ነው። ሩቅ ምስራቅም እንደዛው ጃፓኖችም ቻይናዎችም ይጽፋሉ እና እንዳልኳችሁኛ ብቻ ነን ብዙም ኢንፎርሜሽኑ የሌለን ወይም እንድንረሳ የተደረግነው ወይም ደግሞ ብዙም ሬሌቫንት ቶፒክ እንዳይመስለን የተደረግነው እኛ ኢትዮጵያውያንና ጥቁሩ ህዝብ አፍሪካዊው ነው የራሱ ታሪክ ስለሆነ እንዲረሳ ተደርጓል እና እነዚህን አራት ርዕሰ ጉዳዮችን እንግዲህ እናያለን ማለት ነው። ከኢትዮጵያ ትንሳኤ ጋር ተያያዥነት ያለው ነገርስ አለው ወይ? ፕሬስተር ጃን የሚለው ስም ወይንም ጽንሳ ሐሳብ እንደ ጽንሳ ሐሳብም ልናየው እንችላለን እንደ አንድ ሰውም እንደ አንድ ንጉስም ልናየው እንችላለን እና ከኢትዮጵያ ትንሳኤ ጋር ስሚያያዝ ነገር አለው የሚለውንም አብረን እናያለን ማለት ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ። በቅድሚያ ፕሬስተር ጃን ወይንም ቄስ ዮሐንስ ማን ነው የሚለውን እንይ። እንግዲህ እንደ አውሮፓውያኑ የታሪክ ጸሐፍት አባባል ቄስ ዮሐንስ ማለት ከ12ኛው መቶ ክፍለ ዘመን ማለትም 1101 ተብሎ መቆጠር ከጀመረበት ጊዜ ጀምሮ በተለይም ከ1140ዎቹ 50ዎቹ በኋላ 12 13ኛው መቶ ክፍለ ዘመን
እስከ 17ኛው መቶ ክፍለ ዘመን ድረስ እጅግ በጣም በዓለም ዙሪያ ትልቅ ርዕሰ ጉዳይ የሆነ ምንድን ነው? አሁን እንግዲህ በተነጻጻሪ ከዛ ጋር ልናነሳ የምንችለው በሁሉም ሚዲያ በሲኤንኤንም በቢቢሲም የሚወራ ርዕሰ ጉዳይ ብላችሁ አስቡት። ምናልባት የእስራኤልና የፍልስጤም ጦርነት በተደጋጋሚ የምንሰማው እሱን ነው አይደል? ልክ እንደዚህ በዓለም አቀፍ ጸሐፍት፣ በነጋዴዎች፣ በሰላዮች፣ በነገስታት፣ በሃይማኖት ሰዎች፣ በክርስቲያኑም ዓለም፣ በሙስሊሙም ዓለም፣ በሌላውም ዘንድ እጅግ በጣም ገኖ ስሙ ይነገርለት የነበረ በአይሁዶችም ዘንድ ስሙ ይነገር የነበረ ትልቅ ርዕስ የሆነ ንጉስ ነው እንግዲህ ቄሱ ዮሐንስ። እና ከ17ኛው መቶ ክፍለ ዘመን በኋላ በትንሹ መቀዛቀዝ ጀምሯል ይላሉ፣ ግን እስካሁንም ድረስ አልተረሳም። አሁንም ድረስ በፕሬስተር ጆንሰን የሚወጡ መጽሐፍትም ጭምራሉ። እንደገና ደግሞ ከኢትዮጵያ ጋር እንደሚያያዝም አሁን አሁን ነው መካድ የጀመረው። በተለይ ደግሞ ኢትዮጵያ ከግራኝ ወረራ በኋላ አብቅቶላታል ብለው ሲያስቡ አውሮፓውያን አንዳንድ ፈጠራዎችን መጻፍ ጀመሩ እንጂ የኢትዮጵያውያን ንጉስን የሚያመለክት እንደሆነ ምንም ጥርጣሬ ባልነበረው ግልጽ ባለ መልክ ነበር የሚጽፉት። ፕሬስተር ጃን ኦፍ አቢሲኒያ፣ ፕሬስተር ጃን ኦፍ ኢንዲስ፣ የኢትዮጵያው ፕሬስተር ጃን ንጉስ ዳዊት፣ የኢትዮጵያው ፕሬስተር ጃን አጼ ዘርዓ ያዕቆብ፣ የኢትዮጵያው ፕሬስተር ጃን አጼ ዮሐነ ክርስቶስ እያሉ ስያሜውን ለኢትዮጵያ ነገስታት በትክክል አውለውት ነበር የሚጽፉት። ከጊዜ በኋላ ግን እንዳልኳችሁ ኢትዮጵያ በቃ ከዚህ በኋላ አብቅቶላታል ብለው ማሰብ ሲጀምሩ አይ ፕሬስተር ጃን የሚባል እኮ የለም፣ እንዲሁ ዝም ብሎ ያው ባለፈው እንዳልኳችሁ ቅመም ፍለጋ ሲወጡ በርበሬና ኮረሪማ ፍለጋ ለንግድ ሲወጡ አሳሾች እግረ መንገዳቸውን የፕሬስተር ጃን ሀገር የሚባል ወሬ ሰምተናል አለ እንዴ ብለው እየጠየቁ ይሄዱ ነበር። እና አይ ብዙም ያገኙት መረጃ የለም። የቻይና ንጉስም የፕሬስተር ጃንን የሚመስል ነገር አለው። የሞንጎሊያው ንጉስም ጄንጊስ ካህን የሚሉት አለ እንግዲህ ፕሬስተር ጃንን የሚመስል ነገር አለው። ሀያል ነበረ፣ ጦረኛ ነበረ፣ ግን ደግሞ ክርስቲያን አልነበረም። እና ዝም ብለው ለማገናኘት ማለት ነው። በኋላ የተፈጠሩ ናቸው እነዚህ። የጃፓን ንጉስ ነው ተብሏል። የፐርሺያ ንጉስ ነው ተብሏል። አይደለም ሶሪያ ውስጥ የነበረ አንድ የኦርቶዶክሶች ሊቀጳጳስ ነውም ተብሏል። አይደለም የህንድ ሊቀጳጳስ ዮሐንስ የሚባል ነበረ፣ እሱን ለማመልከት ነው ተብሏል። ብዙ ማደናገሪያዎች ተፈጥረዋል። ልክ አሁን ታቦተ ጽዮን የሚባል ነገር አለ ወይስ የለም? ጠፍታ የለ እንዴ? መጽሐፍ ቅዱስ ላይ እኮ በቃ ከሰሎሞን በኋላ የትም ቦታ አልተጠቀሰችም። ስለዚህ ኢትዮጵያ ሄዷል የሚባለው ነገር ምንም ማረጋገጫ የለውም፣ ውሸት ነው ምናምን እንደሚባለው ለእኛ ግን ትልቅ እውነት ነው። ወይም ደግሞ ንግስተ ሳባ እኮ የየመን ንግስት ናት። ሳባ የምትባል እኮ ንግስት የለችም፣ የቦታ ስም ነው። የእሷ ስም እኮ አይታወቅም። እንደውም ንግስቲቱ መኖሯም ራሱ አይታወቅም። እንደውም አጠራጣሪ ነው እንደሚባለው የኢትዮጵያ የሆኑ ነገሮች በሙሉ አስተውላችሁ ከሆነ በዓለም ታሪክ ላይ አጠራጣሪ ሆነዋል። ማለትም ዝም ብሎ አፈ ታሪክ እንጂ እውነት ያልሆነ ይኸው አሁን አብዛኛው የምንባለው ነገር አለ። እንግዲህ የአውሮፓውያን መንፈስ በብዛት ኢትዮጵያ ውስጥ የማየው ፕሮቴስታንቶች ላይ ነው እና ስለ ኢትዮጵያ ቅዱሳንም ይሁን ነገስታት የሚነገር ማንኛውንም ነገር ተረት ተረት ነው የሚሉት። የፕሬስተር ጃንም ነገር ተረት ተረት ነው መባል እንግዲህ የጀመረው ከ17ኛው መቶ ክፍለ ዘመን ወዲህ ነው ማለት ነው። በተለይ ግን አሁን ቅርብ ጊዜ ነው እንጂ 17ኛው መቶ ክፍለ ዘመንስ ቢሆን ትልልቅ ነገስታት ነበሩ። 18ም 19ም 20ም እንግዲህ እንደነ ላሊበላ ዘመን ወይም እንደነ አጼ ዘርዓ ያዕቆብ ዘመን ባይሆንም ነበሩ፣ እስከ አጼ ኃይለስላሴ ድረስ ማለት ነው። ስለዚህ ሁሉም ፕሬስተር ጃን ናቸው በምዕራባውያን አነጋገር እና በዚህ ምክንያት እንግዲህ ኢትዮጵያ ዘ ላንድ ኦፍ ፕሬስተር ጃን የቄሱ ዮሐንስ አገር ልትባል ችላለች ማለት ነው። እና እንግዲህ ስያሜው ደግሞ ከየት መጣ የሚለውን እናያለን። ራሱ ስያሜው ከየት መጣ የሚለውን ሁለተኛውን ርዕሰ ጉዳይ ስናይ እንግዲህ በ12ኛው መቶ ክፍለ ዘመን ዮሐንስ አጼ ዮሐንስ የሚባል ንጉስ ኢትዮጵያ ውስጥ አልነበረም፣ ወይም ደግሞ ሊቀ ጳጳስ ዮሐንስ የሚባል አልነበረም። እርግጥ 13ኛው መቶ ክፍለ ዘመን ውስጥ አቡነ ጨጌ ዮሐንስ የሚባሉ ነበሩ። ነገር ግን አብዛኛው እንደዚህ አይነት ቅዱሳን ህይወታቸው ሰወር ያለ ስለሆነ ወደ በጣም ዝነኛ ቢሆኑም በሀገሪቱ ላይ ንጉስም ተብለው ግን ስለተገለጹ ማለት ነው የፕሬስተር ጃንን ካራክተር የሚያሟሉ ተብለ የተባሉ ሰዎች ነገስታትም ጭምር ስለሆኑ እነዚህ መነኮሳት ደግሞ ከነገስታት በላይ ሆነው ወደ ንግስናው ወደ ዙፋን ሳይመጡ በእግዚአብሔር መንግስት ውስጥ ብቻ የነገሱ ሆነው ስለሚኖሩ እነ አቡነ ተክለ ሃይማኖት እነ አቡነ ጨጌ ዮሐንስ በዚያን ዘመን ላይ ለፕሬስተር ጃን ሁኔታ ወይም አነጋገር ግብአት ሆነዋል። ነገር ግን እነሱ ብቻ ናቸው ማለት አይቻልም። እንዳልኳችሁ በዓለማዊው ዙፋን ላይ ስላልነገሱ
از ایت بله کوچه سلالا رو مالات نو که زاغوی نگستات مخکل سن نای دمو یوحناس میپال که مهلت جایل بس منگ سنم و این درگمو بتز اووسمون نت نپاتی اوت لسم یوحناس میپال نفر این میپالم میلم نه تری کی تامت توت نو کیسو یوحناس یالو سلامن The land of Prester Lalibela Lemon Alarum. The land of Prester Yemrahanna Christos Lemon Alarum. Mkniatum. Majem Rehim and Nagasi Jammer, Tupasun Gusina Burton, Nasusalena Parum Alatno. Hinnan Sennelingri. Kesu Johannes Yem Milosem and Niger Machu, Kamazak Duslani Tosero. Kamazak Dus, Kesu Johannes tabulated Arau, Mano, Kalin, Wangila Week at Dus Johannes No. The Sundamo Bola Tenyo, Ye Johannes Malik Delai. Sees of سلراسو كاني كاك أسيسو بلوني جمرو كيسو يوحنس منيلال كاني كاك أسيس بأونات لم وداتشونا أني بتشاسال هون أونات نميوك وهلو رمو لم يوداتشو لتمرد أجم مبيتنا لالجو اتشوا بلونو دبدابيوني جمرو سلزي كيسو وينم كاسيسو يوحنس تبلو مجمري مزاحف كدوس لأيه تتقرى وانجيلاوي كدوس يوحنس نو مالتنو يوحنس الميلون سمدقمو سننايو يحدي سكيدان سمنو مالتهم بعد سكيدان لكريستوس الجك بتأمي يقرب هيوت يالله شو وندوش بتأم تودج يهونس ميانني ميجلز يهونه لا من عندني عبا وانجلاوي كردوس يوحناس مكنيات ولا تاني عبا ما كمل قوس بكردوس يوحناس مكنيات ببلوي كيران لا يوحناس ميلسم عتاجينو يتتقع جوس موج تاجيني الله شو لمسالي يوحنا عن ميلسم يتوصلوا بتوش لا الله تبي تيرمي عصم مستعلة مزعف نجست مستعلة نجرجن يوحنس يميلسن بكت تاتا تاكسو يمتاغن يوت هاتيس كيدان سي جمر نو غري كاكسوس لدات سبست ورق ادم بلو بات مكاملكوت كدوس يوحنس اندا تصنس اناو قالن اسو سي ولد يتسطاو سم نو نا يا هاتيس كيدان سم نو يوحنسم ليت ياله هيوت ينبرو كسيتوش مكاكل اندسو ياله التنسام تبلو يتنغرلت نو كهواريات مكاكل وانجيلاوي يوحنسن ميايين اندهونه ለየት ያለ ህይወት የነበረው ብዙ መለኮታዊ ምስጢራትን የተረዳ ከጌታ እግረ መስቀል ስር ሆኖ መቤታችንን ባደረ የተቀበለ የፍቅር ሐዋርያ የሚባል የጌታችንን ህማማት ባይምሮ በጣም ቀርጾ ሌሎችን አልቀረጹም ማለት አይደለም በጌታችን ስም ተሰይፈዋል ነገር ግን እሱ የተለየ ህይወትን የኖረና በመጨረሻም እንደሌሎቹ ሐዋርያት ሳይሆን ተሰውሮ ለ90ዎቹ እድሜ ውስጥ ያለ ነው የተሰወረው ማለት ነው ስለዚህ ሁለቱ ዮሐንሶች ለየት ያለ ህይወት ያላቸው ናቸው ማለት ነውና ከጊዜ በኋላ ክርስትና በሁሉም አህጉራት እየተስፋፋ ሲመጣ ይሄ ዮሐንስ የሚለው ስም ተወዳጅ መጠሪያ እየሆነ ነው የመጣው ክርስቲያን ወንዶችን ለመግለጽ ልክ ማርያም የሴቶች ስም ሆኖ ለምሳሌ በጌታችን መዋለ ስጋዌ በመዋለ ስብከቱ ጊዜ ሰባት ማርያሞች እንደነበሩ በሱ ዙሪያ እንኳን እናቃለን ማርያም መግደላዊት መቤታችን ቅድስት ድንግል ማርያም ራሷ ማርያም ባለሽቷ ማርያም እህት አላዛር እየተባለ ሰባት ማርያሞች በጌታችን ዙሪያ ብቻ ነበሩና ባይሁዶች ባህል በጣም ተወዳጅ ስም ነበር በኋላ ደግሞ እንግዲህ ያው ምዕራባውያኑ ሜሪ የሚለው ስም በሴቶች መጠሪያነት በነገራችን ላይ አንደኛ ነው በምዕራቡ ዓለም ከጊዜ በኋላ ነው የተቀየረው ጀሲካ ሬቤካ የሚሉ ስሞች ቀስ እያሉ እየተኩት መጡ ማለት ነው ጆን ወይንም ዮሐንስ የሚለውም ስም እንደዛው ተወዳጅ ፌመስ ነበር በምዕራባውያኑ ዘንድ እኛ ጋር ማርያም ብለን ቀጥታ ስም አንሰይምም ለምን የሷ የብቻዋ ስም ነው በቃ በትርጉሙ በትክክል የምታሟላው አማናዊት የሆነው ማርያምነትን በትክክል ያሳየችን እሷ ስለሆነች እኛ አንጠቀምበትም ባይሆን ገብረ ማርያም ወለተ ማርያም እንባል ይሆናል ወይንም ደሞ ዘማርያም ወይንም ደሞ ማርያማዊት እንደዚህ እንደዚህ አይነት ስሞች እናወጣ ይሆናል ዞሮ ዞሮ ወደ ዮሐንስ እንመለስ እንግዲህ በመጥምቀ መለኮት በቅዱስ ዮሐንስና በወንጌላዊ ዮሐንስ ምክንያት ለየት ባለ ሁኔታ የሚታይ ስም ነው በሐዲስ ኪዳን ቀሲስ የሚለው ቃል በቀጥታ በአለቃ ኪዳን ወድ ክፍሌ ላይ ምን ተብሎ ነው የተተረጎመው ሽማግሌ በሚል ነው በአንዳንድ አማርኛ መጽሐፍ ቅዱሶች ላይ እንደውም ከእኔ ከቀሲሱ የሚለውን ሳይሆን ከእኔ ከሽማግሌው አባታችሁ ብለው ነው የጻፉትና ሽማግሌ የሚለውን ቃል ይተካል ማለት ነው ቀሰሰ ስንል ደግሞ ካህን ሆነ ማለት ነው በእንግሊዝኛው ፕሬስተር ማለት የድሮ እንግሊዝኛ ነው ፕሬስባይተር የሚለውንም ስም ይጠቀማሉ እንደውም ፕሬስባይተሪያን የሚባል ዲኖሚኔሽንም አለ የቤተክርስቲያን ሽማግሌዎች ኤልደርስ የሚባለው ማለት ነው ድሮ ፕሬስተር ወይንም ፕሬስባይተር ብለው ነበር በእንግሊዝኛው መጽሐፍ ቅዱስ ላይ የሚጽፉት በኋላ ላይ ግን ቀየሩትና ኤልደር አሉት ማለት ነው ካውንስል ኦፍ ኤልደርስ የቤተክርስቲያን ሽማግሌዎችን ለማመልከት
መጠቀም ጀመሩና አሁንም ያለ ይመስለኛል በፕሮቴስታንቱ ዓለም ኤልደር የሚባሉ የቤተክርስቲያን ሽማግሌ ተብለው ፓስተር ወይንም ቢሾፕ ሳይሆን ለብቻው ራሱን የቻለ ስያሜ ሆኖ የሚያገለግሉ አሉ ማለት ነው። በቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ ቀሲስ የሚለው ስም ወይንም ቄስ የሚለው ስም ነው በቀጥታ የሚተካው ማለት ነው። ጳጳስ ወይንም ሊቀ ጳጳስ አሊያም ደግሞ ኤጲስቆጶስ የሚለው ይተካዋል የሚሉም አሉ። ፕሬስተር ጆን ሲሉ እሱን ለማመልከት ነው የሚለው አይመስልም፣ ምክንያቱም መጀመሪያ እንዳልኳችሁ ንጉስን ለማመልከት ነው የሚጠቀሙት። ቢሆንም ግን የኢትዮጵያው መንበረ ፕትርክና በተለይም ደግሞ ከድሮው ከአክሱም ዘመን ጀምሮ ያለውን ስናየው እንደ ንግስናም ጭምር ነው መንበረ ጵጵስና በኢትዮጵያ ውስጥ። ያ ማለትም ማለት ነው በተለይ ለምሳሌ ንቡረ እድ የሚለው በአክሱም ጽዮን ያለው ማዕረግ የሶስቱንም የሚወክል ነው። ይህንን በንቡረ እድ ኤርምያስ ከበደ ወልደ ኢየሱስ መጽሐፍቶች ውስጥ በደንብ ተስፋፍቶ ታገኙታላችሁ። ማለትም የቤተ ክህነት ሹመት ብቻ ሳይሆን የቤተ መንግስት ሹመትም ነው ንቡረ እድነት። ስለዚህ ክህነትም ንግስናም ነው ማለት ነው ንቡረ እድነት ማለት ነው። እጨጌነትም የደብረ ሊባኖስ እጨጌነትም በተወሰነ ደረጃ ዓለማዊ ስልጣንንም ጭምር ያመለክታል። ምክንያቱም አውቶኖመስ ናቸው በዛ ስልጣን ክልል ውስጥ ያሉት፣ ማንም ሹመኛ ጣልቃ ሳይገባባቸው አውቶኖመስ ሆነው ራሳቸውን ለማስተዳደር ፈቃድ ያላቸው የነበሩ አሁን ደግሞ በፓትሪያርክ በሚለው ስር ተጠቃሏል ማለት ነው። የአክሱም ሊቀጳጳስነትም የደብረ ሊባኖስ እጨጌነትም በመንበረ ተክለ ሃይማኖት በፓትሪያርክ ላይ አንድ ላይ ነው ተሰብስቦ ያለው ማለት ነው። ስለዚህ ከዛም ጋር የሚያያዝ ነገር ሊኖረው ይችል ይሆናል። ቢሆንም እንግዲህ ቄስ ዮሐንስ እንግዲህ ከነዚህ ነገሮች ጋር የሚያያዝ ስልጣንን የሚያመለክት ነው ማለት ነው። ታዲያ እንግዲህ አሁን ወንጌላዊ ቅዱስ ዮሐንስም ይሁን መጥመቀ መለኮት ቅዱስ ዮሐንስ ሁለቱም በኢትዮጵያ አልነገሱም እንደምናውቀው በዓለማዊ ዙፋን ማለት ነው። በአብያተ ክርስቲያናት በምዕመናን ላይ በሀገሪቱ ላይ በመንፈሳዊ ስልጣናቸው በስጋዊም አዎ እኛ በማናየው በማንረዳው መልኩ ሕያዋን ሆነው እግዚአብሔር አንግሷቸው ነግሰዋል። መጥምቀ መለኮት ቅዱስ ዮሐንስ ኢትዮጵያ ውስጥ እጅግ ሰፊ ስፍራ አለው በብዙ ምዕመናን ልብ ማለት ነው። ብዙ ነገስታትም ስለ መጥምቀ መለኮት ቅዱስ ዮሐንስ ብዙ ነገሮችን አድርገዋል፣ ተናግረዋል፣ ጽፈዋል፣ በሱ ስም ብዙ አብያተ ክርስቲያናትን አንጸዋል። ትልቅ ስፍራ አለው። ነገር ግን ሁለቱም በኢትዮጵያ በ12ኛው መቶ ክፍለ ዘመን በተለየ ሁኔታ አልነገሱምም ወይም አልጳጳሱምም፣ ይሄንን እናውቃለን። 1000 ዓመት ልዩነት አለ። ለምንድን ነው ታዲያ ዮሐንስ ብለው የዛግዌን ነገስታት በ12ኛው መቶ ክፍለ ዘመን የጠሯቸው የሚለውን እኔ በገዳማት አካባቢ እየተማሩ ካደጉ ጉባኤ ቤትም በተወሰነ ትምህርት ከቀመሱ ሰዎች አንድ ያገኘሁት መረጃ አለ። በሚገርም ሁኔታ ይሄ መረጃ ስለ ቄሶ ዮሐንስ ከተጻፉ ሌሎች የውጭ ሀገር ጽሁፎች ጋር የተገናኘ ሆኖ ያገኘሁት መረጃ ቢኖር ይህንን ነው። እና ምንድን ነው መሰላችሁ ያገኘሁት መረጃ ለዚህ ቄሶ ዮሐንስ ለሚለው ስም ቀጥተኛ መነሻ የሆነው ንጉስ በ12ኛው መቶ ክፍለ ዘመን አጼ ላሊበላ ነው። እንዴት ከተባለ ታሪኩን አብራራላችኋለሁ በሰፊው። ግን ከአጼ ምርሃነ ክርስቶስ ዘመን ጀምሮ ብዙ አረቦችም አውሮፓውያንም ግብፃውያን፣ ሶሪያውያን በጣም ብዙ ህዝቦች እየፈለሱ ወደ ኢትዮጵያ ይገቡ ነበረ። የነገስታቱን ዝና በመስማት ያላቸው የቅድስና ህይወት እጅግ ትልቅ ስለሆነ ዝናን እነሱ ሳይፈልጉት ራሱ ዝና ፈልጓቸው ነው የመጣው እና በእነዚህ ነገስታት ምክንያት በጣም ብዙ መነሳሳት ወደ ኢትዮጵያ የመግባት በብዙ ህዝቦች ዘንድ ስለነበረ ስደት ወደ ኢትዮጵያ ስለነበረ ማለት ነው። በዚያ ወቅት ላይ ብዙ አውሮፓውያንም ወደ ቅዱስ ላሊበላ መጥተው የነበረበት ሁኔታ አለ እና ሲያዋራቸው እጅግ በጣም በርህራሄና በፍቅር ነበር የሚያናግራቸው እና ለእነሱ ላይፍ ቼንጂንግ በጣም ህይወታቸውን የቀየረው ሆኖ ያገኙት አውሮፓውያን ነበሩ። እንደውም አንድ አውሮፓዊ ራሱ ነው ዮሐንስ ብሎ የሰየመው፣ ይሄስ ዮሐንስ ነው ብሎ ማለት ነው። ምንድን ነው ያየው? አንደኛ ህይወቱ በጣም የትህርምት ነው። ማለትም ንጉስ ሆኖ ቤተመንግስት ውስጥ ሆኖ ግን እንደ ልቡ አይበላም አይጠጣም። የሚበላው ቅጠላቅጠል ወይንም ቢበዛ ፍራፍሬ፣ እሷንም በጣም በትንሹ ነው የሚበላው እና የዮሐንስን አኗኗር አስታወሳቸው። ከዚያም በተጨማሪ ደግሞ ሲያዋራቸው ወደ ደረቱ አስጠግቶ ያቅፋቸዋል። ኑ አትራቁ፣ ወደ እኔ ኑ ብሎ ምክንያቱም ያዝኑላቸው ስለነበረ
ከጨለማው ዘመን the dark age ከተባለው በአውሮፓ ከነበረው እጅግ አሰቃቂ ዘመን በባህርም በየብስም ብለው ተሰደው ወደ ኢትዮጵያ እየመጡ የተሻለ ህይወትን ፍለጋ አሁን እኛ እንደምናወራው አይነት አይደለም የዛን ጊዜ የተሻለ ህይወት ማለት ሰላምና ህግ ፍቅር ያለበት እውነተኛ ክርስቲያን ያለበትን ቦታ ይፈልጉ ነበር ራሳቸው አውሮፓውያን በተለይ ደግሞ ይሄ አውሮፓ ውስጥ ያለው የኮከብ ቆጠራውና የሚስጥር ማህበራቱ ስራ የሰለቻቸው ሰዎች ማለት ነው ያ የሰለቻቸው ሰዎች የተሻለች ዓለምን ይፈልጉ ነበር እኛ አሁን እንደምናወራው አሜሪካ የጄ ዶላር ሰብስቤ ለቤተሰቦቼ ልላክ በሚለው አይደለም የተሻለ ህይወትን ያኔ የሚረዱበት መንገድ ያኔ ስለ ቴክኖሎጂ አይደለም ሐሳቡ አያውቁትም በዛ ሰዓት ስለ ሰማይ ተቀስ ፎቆችና ስለ የተሻለ በርገር ስለመብላት ምናምን አይደለም ይሄ ሁሉ ነገር አልነበረም ያኔ የተሻለ ህይወት ማለት የተሻለ ክርስቲያን ያለበት ቦታ ህግ ያለበት ቦታ ሰላም ፍቅር ርህራሄ ያለበት ቦታ ማለት ነውና ያንን ፈልገው እነተኛ የጽድቅ ህይወትን ፈልገው ይሰደዱም ስለነበር አብዛኞቹ ሲያዩት እጅግ በጣም ስለወደዱት እሱም ደግሞ እጅግ በጣም ያዝንላቸው ስለነበረ አቅፎም ያናግራቸው ስለነበረ አይን አይናቸውን እያየ አተኩሮ አስጠግቶ ወደ ደረቱ ያናግራቸው ስለነበረ ወንጌላዊ ዮሐንስንም መጥምቀ መለኮት ቅዱስ ዮሐንስንም ሁለቱንም የሚመስል ነገር ስላዩበት ይሄስ ዮሐንስ ነው ቄሱ ዮሐንስ ብለው ሰየሙት ማለት ነው ጳጳስ አይደለም ስላልሆነ ቄስ ነው ሊሉት የሚችሉት በዛ ላይ ህጋዊ ባለትዳር ነው እና በዚህ ምክንያት ነው ስሙ የወጣው የሚል እንግዲህ ይሄ በጽሁፍ የሰፈረ ይሁን አይሁን አላውቅም በቃል የተላለፈ ግን ይመስለኛል እና እነሄንን ነገር እንደሚሰሙ የነገሩኛሉና በሚገርም ሁኔታ ከዋቢ መጽሐፍት ዲስክሪፕሽን ቦክስ ውስጥ ካስቀመጥኩላችሁ ዝርዝር ውስጥ አንዱ the name of Prester John and the origin of his legend የሚለው ዋቢ ይሄንን የሚመስል መረጃ የያዘ አንድ ጽሑፍ ሆኖ አግኝቻለሁ ማለት ነው ከሁለቱ ዮሐንሶች the best character የሚባለው ተወስዶ ኮምባይንድ ሆኖ የተፈጠረ ሚቲካል ወይንም ሌጀንደሪ ገጸ ባህሪ ነው ቄሱ ዮሐንስ የሚል አይነት ነገርና ይሄ ከሀገር ውስጥ ካገኘሁት መረጃ ጋር በጣም ስለተገጣጠመልኝ እኔ ጥሩ የሆነ ነጥብ ሆኖ አግኝቻለሁ ለዛ ነው ማጋራችሁ ማለት ነው ዞሮ ዞሮ እንግዲህ ኦፊሻል ወደ ሆነው ደግሞ የምዕራባውያን አተራረክ ስንመጣ መጀመሪያ በ1145 ነው ስለ ቄስ ዮሐንስ የተሰማው የሚሉትም ነገር አላቸው በዚያ ወቅት ደግሞ የነበሩት ነገስታት ይምርሃነ ክርስቶስና ከሱ በኋላ አጼ ገብረ ማርያም ናቸው የአነጋገስ አመታቸው ላይ ከዚህ አመት እስከዚህ አመት የሚለው ላይ አከራካሪ ነገር አለ አንዳንድ ጊዜ በአምስት አመት አልፎ አልፎም በ10 አመት ልዩነት አለ ታሪከ ነገስት የሚለው መጽሐፍ ሳነብ ሁለት አይነት እንደውም የዘመን አቆጣጠር እንዳለ ማለትም ከዚህ እስከዚህ የሚለው ለእያንዳንዱ የዛጉዌ ነገስታት የተለያየ እንደሆነ የሚያሳይ ነገር አይቻለሁ ስለዚህ አመቱን እንኳን ሙሉ ለሙሉ እርግጠኛ ሆነን መጥቀስ ባንችልም መጀመሪያ ግን በይምርሃነ ክርስቶስ ምክንያት የቄስ ዮሐንስ ዜና እንደተሰማ ማወቅ እንችላለን ይምርሃነ ክርስቶስ ማን ነበር ካልን የነገሰው በራሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ተቀብቶ ነው በሊቀ ጳጳስ እጅ አልነገሰም ህይወቱ እጅግ የቅድስና ነው ያጼ ናቅቶላ አባባት ነው ነገር ግን በትዳር ለመኖርም ልጅ ለመውለድም ሐሳብ አልነበረውም ይሄ በእግዚአብሔር ትእዛዝ በእግዚአብሔር አሳሳቢነት ነበረ ወደዛ ህይወት ውስጥ የገባው ማለት ነው አጼ ይምርሃነ ክርስቶስ ወይንም ንጉስ ይምርሃነ ክርስቶስ ኢቭን ይምርሃነ ክርስቶስ ብለው የሰየሙት መላእክት ናቸው መርሃ ክርስቶስ ነበር ስሙ ነገር ግን የተቀባ አለት እንግዲህ ንጉስ ሲቀባ ፉከራ ሽለላ አለ አይደለም ሰራዊት ሰይፋቸው መዘው ይከባሉ ምሾም ለት ወይንም የሚቀባለት ንጉስ ያ ስርዓት አለ ያንን ስርዓት ያደረጉለት መላእክት ናቸው ቅዱሳን መላእክት ብዙ ሰራዊት ሆነው መጣው ተገልጣውለት ለሱ እንግዲህ አጅበውት ነበር ማለት ነው ከጊዜ በኋላ ደግሞ ከሰው ወገን ሰራዊት ነበሩት ማለት ነው አጼ ይምርሃነ ክርስቶስ ህዝቡን ይመራ የነበረው በሐዋርያዊ ቀኖና ነበረ ምንም ቀልድ አያውቅም ይሄ አባት በሐዋርያዊ ቀኖና ስንል እንግዲህ ምን ማለት ነው በትክክል በስርዓት መጽሐፍት እንደተጻፈው ተደርጎ የካህናት አሻሻ ማስተዳደር የአጥቢያ አደረጃጀት የሙዳየ ምጽዋትና የአስራትና የቡክራት ገቢ እንዴት ነው የሚተዳደረው ወደ ድሆች የሚሄድበት መንገድ እጓለ ማውታንን ወላጅ አልባ ህጻናትን ባልቴቶችን እንዴት እንደሚደገፍ ይሄ እንግዲህ ስርዓቱ በደንብ ተጽፏል በዲድስቅልያ በስርዓተ ጽዮን በ መጽሐፈ ሲኖዶስ የበዓላት አከባበር ሁኔታ ብዙ ስርዓቶች እንዳሉ እናውቃለን እና ሐዋርያት ያስቀመጡትን ቀኖና ተከትሎ ስለሚያስተዳድር ዩቶፒያ የመጣችው በዚያ ነው
አሁን እንኳን ስታዩ ፍትሐ ነገሥት ለምሳሌ ፍትሕ መንፈሳዊን እንኳን ብትመለከቱት ስንት ነገር ያንን ህግ ተከትለን ቢሆን ብዙ ነገር እንዴት ይስተካከል እንደነበረ የሚታወቅ ነው። ካህን መሆን የሌለበት ካህን ይሆናል የኛ ዘመን፣ ወይም ደግሞ ማንኛውም መጥፎ ዘመን ውድቀት የሚጀምረው ከዛ ነው። መነኩሴ መሆን የሌለበት መነኩሴ ይሆናል፣ ህግ ጋብቻ ይፈርሳል፣ ተክሊል ማድረግ የሌለበት ተክሊል ያደርጋል፣ ወይም ደግሞ አንዴ ካደረገ በኋላ ስርዓቱን ይሽራል። እነዚህ ሁሉ ነገሮች ከመልካም ማህበረሰብነት ወደ ዲስቶፒያ ወይም ደግሞ ወደ ወደቀ ማህበረሰብ የሚመሩት የስርዓት ጥሰቶች ናቸው። የእግዚአብሔር ህግ ሲጣስ ያ የሚጠብቅ የነበረው ህግ መጠበቁን ያቆማል። ስለዚህ ከመናፍስትም ወገን ማንኛውም አጋንንት፣ ከሰውም ወገን ማንኛውም ባዕዳን ያንን ህዝብ እንደ ልባቸው ሊጫወቱበት ፈቃድ ያገኛሉ ማለት ነው። ያ እንዳይሆን አጼ ብርሃነ ክርስቶስ በትልቅ መንፈሳዊ ጥንቃቄ በሐዋርያት ቀኖና ህዝቡን ያስተዳድር ነበር፣ በሁሉም ረገድ ማለት ነው። በዚህ ምክንያት የተፈጠረው እንግዲህ ያ የአምላክ በረከት ህጉን ስንጠብቅለት እግዚአብሔር ስለሚወድ ብትወዱኝ ትእዛዛቴን ጠብቁ ነው ያለው እንጂ ብትወዱኝ 10 ጊዜ በቀን ስሜን ጥሩ አይደለም ያለው። ስሜንማ በከንቱ አትጥሩ ነው ያለው እንደውም። ስለዚህ ስሙን መጥራት ብቻውን የምንም ነገር ማረጋገጫ አይሆንም፣ ህጉን የመጠበቅ እንጂ። እናም አጼ ብርሃነ ክርስቶስ ያ ነገር ያመጣለት ኃያልነት፣ የቅዱሳን መላእክትም ደግሞ ምልጃ ተራዳኢነት ስለነበረው ይሄ አባት እንደውም እስከምን ድረስ ይደርሳል? ካህን ነው እንግዲህ፣ ቀድሶ ያቆርባል፣ የህዝቡን ኃጢአት ያስተስረያል። እና ቅዱስ ፋኑኤል ነበረ የሚያመጣለት ህብስትና ሰማያዊ ጽዋ እሱ ሲቀድስ ይምርሃነ ክርስቶስ። ያው ቤተ መቅደሱን እናውቃለን፣ ወሎ ላስታ ላይ ያለውን እሱ ራሱ ያሳነጸውን ማለት ነው። እና ቅዱስ ፋኑኤል ህብስቱን ይዞለት ሁልጊዜ እሱ ይዞለት ይመጣል፣ እሱ ይቀድሳል፣ ህዝቡን ያቆርባል። አንድ ቀን ግን ይዞለት ሲወርድ ግብፅ ላይ ያለ 40 ዓመት ዘግቶ ይኖር የነበረ ባህታዊ ቅዱስ ፋኑኤል በኢትዮጵያ አቅጣጫ ህብስት ይዞ ሲወርድ ያየዋል። እንግዲህ እግዚአብሔር ፈቃድ ስለሆነ አየው ማለት ነው። ከዚያም በእግዚአብሔር ስም ገዝቶ መልአኩን ጠየቀው፣ አስቆመውና መልስልኝ እባክህ ወዴት ነው የምትወስደው ይህንን ህብስትና ጽዋ ሲለው፣ በኢትዮጵያ ለነገሰው ጻድቁ ቅዱስ ይምርሃነ ክርስቶስ ነው የምወስድለት ሲለው፣ እባክህ እኔም ከአንተ ጋር ልሂድና ከእሱ እጅ ስጋው ደግሞ ልቀበል አለው ማለት ነው። በዚህ ጊዜ መልአኩ ቅዱስ ፋኑኤል ምን ብሎ ነው የመለሰለት? እንግዲህ ይሄ ገድሉ ላይ ያለ ይምርሃነ ክርስቶስ ገድል ላይ አንተ ብቻህን አትሄድም፣ ብዙዎች ከአንተ ጋር አብረው ሊሄዱ የሚፈልጉ ይኖራሉና ደወል ምታና ለህዝቡ ይሄንን ነገር ንገር ብሎት ሄደ ማለት ነው ቅዱስ ፋኑኤል። በዚህ መሰረት ባህታዊው ከበዓቱ ወጣ፣ ደወል መታ፣ ለህዝቡ ነገራቸው። ጳጳሳትም፣ ዲያቆናትም፣ ቀሳውስትም፣ ምዕመኑም ተሰብስቦ ሰማ። ከዚያ 14,400 ሰዎች፣ 25 ጳጳሳት እና ብዙ ዲያቆናት ልባቸው ስለተነሳሳ ተሰብስበው እንሂድ ወደ ኢትዮጵያ ተባብለው ብድግ ብለው ሄዱ ማለት ነው። ኢትዮጵያ ገብተው ከሱ እጅ የእሱን ፊት አይተው እጅግ ተደስተው ከሱ እጅ ስጋው ደግሞ ተቀብለው በኢትዮጵያ ኖረው በዚያው አርፈዋል። ወደ ሀገራቸው የተመለሱም የሉ እና የ25ቱ ጳጳሳት መስቀል እንደውም እስካሁንም ድረስ ይምርሃነ ክርስቶስ ቤተክርስቲያን እንዳለ ይነገራል። ስለዚህ በዚህ መልክ ግብፅ ላይ ዜናው ተነገረ። ግብፅ ደግሞ እንግዲህ ያው ሮማውያን ግብፅ ይዞታችን ነች ብለው የማሰብ ነገር አላቸው። ከድሮም ጀምሮ ከኢትዮጵያ ጋር ይፎካከራሉ በግብፅ ይዞታ ላይ። እናም ነገር ግን ግብፅ ያው የኢትዮጵያ ይዞታ ነበረች። በአፄ ዘርዓ ያዕቆብ ዘመን እንኳ ኢትዮጵያ በጣም ትልቅ መብት ነበራት ግብፅ ላይ። እናም ግብፅ ላይ የሚሰማው ነገር አውሮፓ የመድረስ እድሉ ሰፊ ስለሆነ አውሮፓውያን በዚህ መልክ ስለ ይምርሃነ ክርስቶስ ሰሙ። 1145 ላይ የመጀመሪያው ዜና ተነገረ ተብሎ ኦፊሻሊ እንግዲህ በፕሬስተር ጆን ዜናዎች ላይ የሚወራው በዚህ መልኩ ነው የመጣው ማለት ነው። ለሁለተኛ ጊዜ ደግሞ አረ ቄሱ ዮሐንስ ሀገር ደብዳቤ ተላከ ተብሎ በ1165 በፈረንጆቹ አቆጣጠር ደብዳቤ ተጻፈና መሰራጨት ጀመረ። ደብዳቤ ግን አልጻፈም አጼ ላሊበላ። በዛ ሰዓት አጼ ላሊበላ ነው ዙፋን ላይ የነበረው። ደብዳቤው ምን ይላል እንግዲህ በአጭሩ ነው የምገልጽላችሁ፣ ረጅም ነው። ግን ሀሳቡ ምንድን ነው? እናንተም ክርስቲያኖች እንደሆናችሁ ሰምተናል፣ ለእኛ መልካም አስተሳሰብ እንዳላችሁ አውቀናል። እንግዲህ ይሄን ለባይዛንታይን እና ለሮም ጳጳሳት ወይንም ፖፕ እና ነገስታት ነው እንግዲህ እንዲህ ተብሎ የተጻፈው ሰፖዝድሊ። ግን አይደለም፣ አልተጻፈም እንዳልኳችሁ። ቢሆንም እንግዲህ እናንተም ክርስቲያን ናችሁ፣ እኛም ክርስቲያኖች ነን፣ እንተባበርና ኢየሩሳሌምን ከሙስሊሞች አገዛዝ ነፃ እናውጣት ብሎ ጻፈ ተብሎ የውሸት ነገር ተላለፈ ማለት ነው። እንዲሁም በዛ ደብዳቤ ውስጥ አገሬ ብትመጡ ያለው ማዕድን መጠን፣ ያለው እንቁ መጠን፣ አልጋዬ ከእንቁ የተሰራ ነው፣ ጠረጴዛዬ ከኤሜራልድ የተሰራ ነው፣ ቤተ መንግስቴ ከወርቅ የተሰራ ነው። ከበላዩ ላይ በእርግጥ እንቁና ወርቅ አንሷቸው አይደለም ነገስታቱ፣ ሆን ብለው በፈቃዳቸው የትርምት ህይወት ይኖራሉ እንጂ
ለምሳሌ የላሊበላ አብያተ መቅደሶች አንዳንዶቹ በእንቁም ጭምር የተጌጡ እንደነበሩ በኋላ ግን ከጊዜ ብዛት እንቁዎቹ እየተሰረቁ እየተወሰዱ አሁን ድንጋዮቹ ብቻ እንደቀሩ ይሄ ታሪክ ይነገራል። ነገር ግን ያው ደብዳቤውን ግን አይጽፉም። ለምን? በአጼ ላሊበላ ጊዜ የነበረው ፖሊሲ የሚገርማችሁ ስለ ትንሽ ስለ ዛጉዌ ዘመን ስትጠይቁ ከዛጉዌም በኋላ የነበሩት ብዙ ቅዱሳን ነገስታት ነበሩ ከዛጉዌም በኋላ እና የነበረው ፖሊሲ ኢትዮጵያውያን እንደውም ወደ ውጭ ከሀገራቸው እንዳይወጡ ነው። ርቀው ከቤተ መቅደሳቸው እንዳይወጡ፣ ወደ ባዕዳን ሀገር እንዳይሄዱ። ይሄ እኮ አሁን እስከ ቅርብ ጊዜ ድረስም ነበረ። በደርግ ዘመን ወዲህ ነው ኢትዮጵያውያን ወደ ውጭ መሰደድን በጣም እንደ ትልቅ ኦፕሽን እየወሰዱት የመጡት እንጂ ከዛ በፊት ኢትዮጵያውያን ከሀገራቸው ከወጡም ተመልሰው ይመጣሉ። ርቀው መኖር አይሆንላቸውም። በተለይ ህዝበ ክርስቲያኑ ለምን ከገዳማቱ ከበረከቱ ከቃል ኪዳን አገርነቱ ርቆ የመኖሩን ነገር ነፍሳቸው ስለማይፈልገው ነገስታቱም አይፈልጉትም። እንደውም ድሮ ድሮ ኢትዮጵያውያን ወደ ውጭ ሀገር ደርሰው ከተመለሱ ፊታቸው ገርጥቶ ነበር የሚመለሱት ይባላል። አሁን መገርጣቱ እንደውም ሀገር ውስጥ ያለው ሰው እድል እና ፈንታ እየሆነ ነው። ውጭ ሲሄድ አምሮበት ተስማምቶት መጣ ይባላል። ድሮ ግን ገርጥቶ ቡዳ በልቶት፣ ለምን የመናፍስት ነገር ብዙም ስላልነበረ በኢትዮጵያ ላይ መናፍስት በጣም በቅዱሳን ጸሎት ይታሰሩ ስለነበረ፣ ህዝቡም የዋ ስለነበረ፣ ፍቅር ስለነበረው ብዙ የኃጢአት ነገሮች ነውር ነገሮችም ይህን ያህል ተስፋፍተው ይታወቁ ስላልነበረ፣ ጨዋነት ስለነበረ የመናፍስት እና የአጋንንት መጠናወት ህዝቡ ላይ ስር ሰዶ የመጠናወት ነገር ብዙም አልነበረው። አልፎ አልፎ ይመለኩ የነበሩ የሀገር ውስጥ ዛሮች ነው የነበሩት። ከጥንት የዘንዶ አምልኮ ጋር ተያይዞ የመጣ ነገር ስለነበረ ማለት ነው። ከዛ ያለፉ ግን ትልልቅ አድቫንስድ የሆኑ የምስጢር ማህበራት አይነት ይሄ የሉሲፈር የሆረስ የምናምን መናፍስት ኢትዮጵያ ውስጥ አልነበሩም ነው የሚባለው። በኋላ ላይ ነው ከቅርብ ጊዜ ወዲህ ኢትዮጵያውያን ውጭ ደርሰው መመለስ ሲጀምሩ ነው ያንን ነገር እየያዙ መምጣት የጀመሩት። እንዲሁም ደግሞ በኢንተርኔት በቴሌቪዥን በመሳሰሉት ነገሮች በኩል ይህ መንፈስ መተላለፍ ጀመረ ተባለ እንጂ በፊት በነበረው ሁኔታ ግን በምንም መልኩ አያገኛቸውም ነበረ። አሁን ግን ገብተዋል። የድራገን መንፈስ የቻይናው አልቀረም፣ የምኗ የምንም የቀረ ነገር የለም ኢትዮጵያ ውስጥ ሁሉም ገብቷል። ይህንን እንግዲህ ስለ መናፍስት በደንብ ጥናት ያጠኑ ሰዎች ይንገሩን። ዞሮ ዞሮ በዚያ ሰዓት እባካችሁ ብሎ ደብዳቤ የሚጽፍ ንጉስ ነበረ ብሎ ለማሰብ በጣም ይከብዳል። አይፈልጉትም። ለምን ብለው የነ ዲዮቅሊጥያኖስ ሀገር እንደሆነ እኮ ያውቃሉ። የነ ፓፓ ሊዮን ሀገር እንደሆነ ያውቃሉ። በሃይማኖትም በሰብአዊ ፍልስፍናም እንደማይመሳሰሉ ያውቁታል። ስለዚህ ህዝቡን የመከለል ከፈለገ ሌላውም ደግሞ መጥቶ እዛ የመጠለል ነገርን ነበር የሚያራምዱት እንጂ ጭራሽ እንደውም ኑ ክፍት እናድርገው እንደ ልባችን ድንበራችንን ከፍተን ማንኛውም ነገር እናቅድ አብረን የሚባል አይነት ፖሊሲ አልነበራቸውም። ዞሮ ዞሮ ይሄ ደብዳቤ እንግዲህ ተነገረ ተባለ። አጼ ላሊበላ ከመንገሱ በፊት አጼ ገብረ ማርያም ቅዱስ ገብረ ማርያም እሱም በቤተክርስቲያን ቀኖና ትልቅ ጻድቅ ተብሎ ቅድስናው ቤተክርስቲያን እውቅና የምትሰጠው ጻድቅ ነው። ይህ ገብረ ማርያም ወይንም ሀርቤ የተባለውም ደግሞ እንደዚሁ በጣም ትልቅ ነገርን ሰርቷል። ፕሬስተር ጆን በጣም በኢትዮጵያ አይሉም መቼ የሚያው ጸሐፊዎቹ በምስራቁ ነው የሚሉት ዝም ብለው ኢን ዘ ኢስት ዘር ኢዝ አ ግሬት ኪንግ ኔምድ ፕሬስተር ጆን አ ግሬት ክርስቲያን ፕሬስባይተር ሁ ዲፊትድ ዘ ሙስሊምስ ኦር ዘ ሙርስ። ድሮ አጠራራቸው ሙር እያሉ ነበር የሚጠሩት። በእርግጥም አዎ ሀርቤ በፋርስ ባቢሎን በዛሬዎቹ ኢራቅና ኢራን ዘምቶ ግብፅ ድረስ እየመጡ እስከ አስቄትስ ገዳም ድረስ እየመጡ መነኮሳትን ይጨፈጭፉ የነበሩ ክርስቲያኖችን ይጨፈጭፉ የነበሩ በአርመን በሶሪያ ብዙ ጥፋትን ያደርሱ የነበሩ ሙስሊሞችን አዎ ተዋግቶ ድል አድርጓቸዋል። እንደውም ገና ጦርነቱን ሳይጀምር ነው እጅ የሰጡት ነው የሚባለው። ምክንያቱም ኃይለ እግዚአብሔር ከእሱ ጋር ስለነበረ ረአድ ያዛቸው፣ ወታደሮቹ ተበተኑ እና ሁለተኛ አይለመደንም ብለው እግሩ ላይ ወድቀው ለመኑት። ከዚያ በኋላ ንብረታቸውን አስመልሶ አጽናንቶ የፈረሱትን አብያተ ክርስቲያናት አድሶ ግብፃውያን ክርስቲያኖችን አይዟችሁ ብሎ እነሱም ደግሞ ሶስት ዘውድ ስጦታ ሰጥተውት አንዱ አንበሳ የተቀረጸበት፣ አንዱ የጌታችን ስነ ስቅለት የተቀረጸበት፣ አንዱ ደግሞ ኮከብ የተቀረጸበት ይህንን አድርገው ስጦታ ሰጥተውት አመስግነውት ሀርቤይ የሚለውን ስም ሰጥተውት፣ ሀርቤይ ማለት ሀርቤይ አርበኛ ማለት ነው። አርበኛ የሚል ስም ሰጥተውት እንግዲህ ክሩሴደሮች እኛ አርበኞች ነን ብለው ዘ ኦርደር ኦፍ ዘ ናይትስ ኦፍ ዘ ቺቫላሪክ ኦርደር ምናምን ማለት ከመጀመራቸው በፊት አርበኝነት ስም ለዛጉዌ ነገስታት ነበር የተሰጠው ማለት ነው እና
ይሄንን ታላቅ ገናና ስም አግኝቶ ወደ ኢትዮጵያ ተመልሷል ቅዱስ ሀርቤ። የእሱም ደግሞ ነገር ትልቅ ዜና ሆነ ማለት ነው በአውሮፓ በተለይ በክሩሴደሮች ዘንድ። ማታ ማታ እሳት እያነደዱ እንግዲህ ዙሪያውን ከበው ስለ እሱ ነበር የሚያወሩት ይባላል። ያው በራሳቸው በጻፉት መነሻነት ማለት ነው። የክሩሴደሮች ሰፈር ስለ ፕሬስተር ጃን በማውራት ነበረ በቃ ሌሊቱንም ቀኑንም ስለ እሱ ነበር የሚያወሩት። እነ ናይትስ ቴምፕላርስ አሉበት፣ እነ ናይትስ ኦፍ ኦርደር ኦፍ ሴንት ጃን አሉበት። ኢየሩሳሌምን ሄደው የተቆጣጠሯት ወይም ደግሞ ለመቆጣጠር እንቅስቃሴ መስርተው የተነሱት የመጀመሪያዎቹ የአርበኞች ማህበሮች ማለት ነው፣ የካቶሊክ አርበኞች ማህበሮች በዚህ መልክ ነው የጀመሩት። ነገር ግን እዚህ ጋር አንድ ልጠቅስላችሁ የምፈልገው ነጥብ ብዙ ጊዜ የግሪክና የሮም ክርስቲያኖች ከኢትዮጵያውያን ክርስቲያኖች ጋር ተባብረው ኢየሩሳሌምን ከሙስሊሞች ነፃ ማውጣት የሚባል ኮንሴፕት በተደጋጋሚ በታሪክ ላይ ተጽፏል። ቢያምኑበት እኮ ጥሩ ነበር። ይሄንን ግን ውሸት ነው ይሄ ነገር። የአውሮፓውያን ፍላጎት እንደውም ከተቻለ ከሙስሊሞቹ ጋር ተባብሮ ኢየሩሳሌምን ከኢትዮጵያውያን እጅ ማስለቀቅ ነበረ። ልድገመው፣ በጣም አስፈላጊ ነጥብ ነው። ትልቅ ውሸት። የአውሮፓውያን የካቶሊኩ ዓለም ህልም የነበረው ለረጅም ክፍለ ዘመናት እስካሁንም ድረስ አሁንም እኮ ያው የኢትዮጵያ ይዞታ በጣም ተመናምኖ ከሁሉም አቅጣጫ ከግብፅም ከመካከለኛው ምስራቅም ተመናምኖ እዚህ ሀገር ውስጥ ያለውም ጭምር የሚያሰጋበት ሁኔታ ላይ ስለገባ ነው እንጂ አሁንም ድረስ ቢሆን አቋማቸው ከሙስሊሙ ዓለም ጋር መተባበር ካለባቸውም ተባብረው በኢየሩሳሌም ያለውን የኢትዮጵያ ይዞታ መንጠቅ ነው እንጂ ከኢትዮጵያውያን ጋር ተባብረው ኢየሩሳሌምን ከሙስሊሞች ነፃ ስለማውጣት አስበው አያውቁም። ደብዳቤው ግን ሁልጊዜም ኢትዮጵያን ለማስጠቆር ወይም ለማስመታት ሲፈለግ፣ ለማስጠላት ሲፈለግ፣ ደብዳቤው ሁልጊዜም ግን በእነሱ የሚቀመረው እንደዚህ ተደርጎ ነው ማለት ነው። ኑ አብረን ሙስሊሞችን እንውጋ ተብሎ ደብዳቤ ይቀመራል ማለት ነው። ይሄ ግን ውሸት ነው። የሚገርመው ነገር ከአረቡ ዓለም ፈልሰው ከገቡ ብዙዎች የዛጉዌ ነገስታትን ይወዱ ከነበሩ ህዝቦች መካከል ወደ ስውራኑ ዓለም እንግዲህ በቅድስና ህይወት ማለት ነው ወደ ስውራኑ ዓለም ተቀላቅለው አሁን ድረስ በህያውነት የሚኖሩ በጣም ብዙዎች እንዳሉ ነው። እንግዲህ በዚህ መልክ ስለ ቄስ ዮሐንስ ትርክት መፈጠር፣ አጼ ምራነ ክርስቶስ አጼ ወይም ንጉስ ሀርቤ፣ ንጉስ ላሊበላ እንዲሁም ናኩቶ ለአብም ጭምር ዘ ግራንድ ሰን ኦፍ ፕሬስተር ጃን እየተባለ ስለ ናኩቶ ለአብም ተጽፎለታል። ለምንድን ነው ግራንድ ሰን ያሉት ብዬ ስገምት ያው ናኩቶ ለአብን እንደሆነ የገመትኩበት ምክንያት ምንድን ነው? ይምርሃነ ክርስቶስ ወልዶት ነገር ግን በክርስትና አባትነት ያሳድገው አጼ ላሊበላ ስለሆነ ከላሊበላ በኋላም ደግሞ ንግስናውን የተረከበው እሱ ስለሆነ የላሊበላ ልጅ ይትባረክ ነው። ነገር ግን ከይትባረክ በፊት ናኩቶ ለአብ ተረክቦ ነግሶ ስለነበረ እንዲሁም ደግሞ ዘምቶ የሚያስገበረበት ጊዜ ስለነበረ የእሱም ዜና በምዕራቡ ዓለም ተነግሯል ማለት ነው። በአውሮፓ ግን ዘ ሰን ኦር ዘ ግራንድ ሰን ኦፍ ፕሬስተር ጃን እያሉ ነው የጻፉት። ወይ የላሊበላን ወይ ደግሞ የይምርሃነ ክርስቶስን አባትነት ወይንም አያትነት ለማመልከት ነው ማለት ነው። እንግዲህ ፕሬስተር ጃን ኦፍ ኢንዲስ የሚለውን ደግሞ አጠራር ከዚህ በፊት ስለ ህንደኬ ባወራሁላችሁ ቪዲዮ ውስጥ የተወሰነ ያልኩት ነገር አለ፣ እዚህ ጋር ልድገመው። ፕሬስተር ጃን ኦፍ ኢንዲስ ሲባል ኢንዲያ ለማለት ነው። ህንድንና ኢንዲያን የማምታታት ነገር አለ እያሉ አውቀው የሚያምታቱት ነገር አለ። ይሄ ግን የሚያምታታ ነገር የለውም። ለምን? ኢትዮጵያውያን ነገስታት ከህንድ ድረስ ይገዙ ነበረ የሚለው እውነታ ስለሚታወቅ፣ እንደውም ፕሬስተር ጃን ጻፈ የተባለው ደብዳቤ ላይ ሀገሬ ከፀሐይ መውጫ ጀምሮ ባቢሎንና ፋርስን አልፎ እስከ ህንድ ድረስ ሐዋርያው ቶማስ የተቀበረበት ቦታ ድረስ ያጠቃልላል ስለሚል ብዙ የአፍሪካ ሀገራትም ጭምር በዛጉዌ ነገስታት ስር ስለነበሩ ይሄ እዛ ድረስ ይገዛ ያለው የነበረው ንጉስ እንግዲህ የህንድ ንጉስ ነው ማለት ነው ፕሬስተር ጃን ብለው ወደዛ የመውሰድ ነገርም አለ። በሐዋርያው ቶማስ መንበር የተቀመጡ ጳጳሳት ሊሆኑ ይችላሉ ፕሬስተር ጃን የተባሉት ብለውም ደግሞ ይሄንን አብረው ያነሳሉ። ነገር ግን እንዳልኳችሁ አንደኛ ነገር ህንድ ራሷ በኢትዮጵያ ግዛት ስር ነበረች፣ ሁለተኛ ደግሞ ኢንዲስ የሚለው ህንደኬን ለማመልከት ነው እና ህንደኬ ደግሞ የኢትዮጵያውያን ንግስታት የሴቶቹ ንግስታት ከንግስተ ሳባ ጀምሮ የነበሩት እነ ኒካውላ ኒኮሲስ እያልኩኝ ባለፈው ስማቸውን የዘረዘርኩላችሁ ነገስታት ኑቢያና ሜሮዌ ላይ የሚሾሙት በአክሱሙ ንጉሰ ነገስት ስር ሆነው የነሱ መጠሪያ ነው። መጀመሪያ ህንደኬ የተባለችው ንግስተ ሳባ ናት። በኋላ ደግሞ መጽሐፍ ቅዱስ ላይ የኢትዮጵያዊው ጃንደረባ ታላቅ እህት ናት ንግስት ህንደኬ ተብላ የተጠቀሰችው ማለት ነው። ኢትዮጵያዊ ንግስት ህንደኬ ተብላ ህንደኬ ማለት በሜሮዌ ቋንቋ
እንግዲህ በሜሮዌ የሚሉን ያው ምሁራን ናቸውና ምናልባት በሳባ ቋንቋ ሊሆን ይችላል፣ በሱባ ሊሆን ይችላል አላውቅም፣ ወይም ደግሞ ሌላ እኛ ማናቀው አፈታት ሊኖር ይችላል። ዞሮ ዞሮ ግን እንደ ኬ የሚለው በሩት ወርድ ወይንም መነሻ ቃሉ ኩዊን ማደር ወይንም የንጉስ እናት ማለት ነው። የንጉስ እናት እንደ ቴጌም ሊሆን ይችላል። ነገር ግን ኩዊን ማዘር የሚለውን ቃል የሚተካ እንደሆነ የመጀመሪያዋ ደግሞ የነገስታት እናት የሆነችው ንግስተ ሳባ ስለሆነች ሌላ ዳይናስቲን ስላመጣች ከእሷ በኋላ ታሪክ ስለተቀየረ ማለት ነው። በታቦተ ጽዮን መምጣትና በሰለሞናዊ ስርወ መንግስት መጀመር ምክንያት የመጀመሪያዋ የነገስታት እናት የሆነችው ንግስተ ሳባ ናት። ስለዚህ የህንደኬ አገር ተብላ ኢትዮጵያ በጠቅላላ እሷ የምታስተዳድረው አብዛኛው የአፍሪካ ክፍልና እስከ ህንድ ድረስ ያለው ግዛት እንዲሁም ደግሞ መካከለኛው ምስራቅም ላይ አብዛኛውም ክፍል እሷ ራሷ ታስተዳድር ነበረ እና ያ ሁሉ በዛ በህንደኬ አገርነት ይጠቀስ የነበረ መሆኑን ገልጬላችኋለሁ። ስለዚህ ፕሬስተር ጆን ኦፍ ኢንዲስ አሁን በጣም የሚገርም ምስጢራዊ የሚገርም ትልቅ ምስጢራዊ ትርጉም አለው፣ መንፈሳዊ ትርጉም ማለት ነው። ምንድን ነው እንግዲህ ቅድም ሁለቱን ዮሐንሶች ጠቅሼላችኋለሁ። ሁለቱ ዮሐንሶች ደግሞ በሚገርም ሁኔታ ከቅድስት ድንግል ማርያም ጋር ደስ የሚል በመጽሐፍ ቅዱስ ላይ የተመሰከረለት ቁልፍ የሆነ ህይወት ወይም ግንኙነት አላቸው። ያም ምንድን ነው? መጥምቀ መለኮት ቅዱስ ዮሐንስ በእናቱ በቅድስት ኤልሳቤጥ ማኅፀን ሳለ የእመቤታችንን ሰላምታ ሰምቶ የሰገደ የዘለለ በጽንስነቱ መሆኑን እናውቃለን። ወንጌላዊ ቅዱስ ዮሐንስ ደግሞ በእግረ መስቀሉ ስር ጌታችን አንደበት እነኋት እናት ተብሎ እመቤታችንን አደራ የተቀበለ መሆኑን እናውቃለን። እሷም ደግሞ በአደራነት የወሰደችው እነሆ ልጅሽ ተብላ በአደራነት የወሰደችው ልጇ መሆኑን እናውቃለን። ብዙ ምስጢራትንም ከእሷ እንደተማረ ከሌሎች ሐዋርያት የተለየ ጠለቅ ያለ መንፈሳዊ አረዳድ መለኮት ነባቤ መለኮት እስከ መባል ያደረሰውን ግንዛቤ ሊያገኝ የቻለው ከእሷ ስር የተጠጋ በመሆኑ እንደሆነ እንደውም ይነገርለታል ማለት ነው። ስለዚህ ዮሐንሶች ከእመቤታችን ጋር የተለየ ግንኙነት ካላቸው ፕሬስተር ጆን ኦፍ ኢንዲስ ወይንም የህንደኬው ንጉስ ዮሐንስ የህንደኬው ቄሱ ዮሐንስ ማለት በአማናዊቷ የንጉስ እናት በእመቤታችን በቅድስት ድንግል ማርያም ስም የተሰየመች ሀገር ለእርሷ አስራት ሆና የተሰጠች ሀገር መሪው የሆነ ዮሐንስ በአደራነት የተቀበላት ዮሐንስ ማለት ነው። ይህ ትልቅ መንፈሳዊ ምስጢር አይደለም? ስለዚህ ፕሬስተር ጆን ኦፍ ኢንዲስ በቀጥታ የሚያመለክተው ከተረዳ ነው ማለት ነው። በዚህም በዛም አድርገው ሸፋፍ ነው የፈለገ ቢጽፉት የሚያመለክተው ኢትዮጵያ የቅድስት ድንግል ማርያም የአስራት አገር መሆኗን አምነው በእሷ ቃል ኪዳን እየኖሩ ከእሷ መመሪያ እየተቀበሉ በእሷ ስም ህዝቡን የሚያስተዳድሩ ነገስታት ያሉባት ሀገር ማለት ነው። ደስ አይልም ትርጉሙ? ፕሬስተር ጆን ኦፍ ኢንዲስ ማለት ያ ነው እንጂ የህንዱ ጳጳስ ዮሐንስ ወይም ደግሞ ሌላ ማንነቱ የማይታወቅ ሚቲካል ሌጀንደሪ ፊገር ምናምን የሚሉት ወይም የሞንጎሊያ መሪ ምናምን የሚለው ነገር አይደለም ማለት ነው። ነገር ግን ይሄ የኢትዮጵያ የቅድስት ድንግል ማርያም አስራት የመሆን ነገር በሚገርም ሁኔታ በየትኛውም የዩቶፒያኒዝም የሬኔሳንስ ጽሁፎች ውስጥ ተጠቅሶ አያውቅም። የሚያውቅ ካለ ያገኛችሁት ካለ ባካችሁ ላኩልኝ። ትልቅ እውነታ የሚስጥር ማህበራት የሚክዱት ይሄንን ነው። ዩቶፒያ ብለው የኢትዮጵያን ስም እንደቀየሩት ሁሉ አብረው ከዛ ጋር አያይዘው ደግሞ የቅድስት ድንግል ማርያምን አስራትነት አያነሱም። ስለ ቅድስት ድንግል ማርያምም በሬኔሳንስ እና በዩቶፒያኒዝም ሊትሬቸሮች ውስጥ ዲስካሽን የለም። አብዛኞቹ የፕሬስተር ጃንን ታሪክ ሲያነሱ ሲጥሉ የነበሩት ለአራት ለአምስት መቶ ዓመታት ሲያጠኑ የነበሩት አሳሾችም ይሁኑ ምሁራንም ይሁኑ የሃይማኖት ሰዎችም ይሁኑ የሃይማኖት መስራቾች እነ ሉተርን ጨምሮ የሚስጥር ማህበር አባላት መሆናቸውን የሚያሳያቸው ትልቁ ቁም ነገር ይሄ ነው። ፕሬስተር ጆን ኦፍ አቢሲኒያ ኢትዮጵያ አያይዘው ብዙ ያነሳሉ። ስለ ኢትዮጵያ እኮ ያወራሉ፣ ስለ ነገስታቱም በስማቸው ጠቅሰው ያወራሉ። ቅድስት ድንግል ማርያምን ግን አንገታቸው ቢቆረጥ አይጠቅሷትም። ምክንያቱም እስጢፋ ስለሆኑ ማለት ነው። ፈረንጆቹ ደቂቀ እስጢፋ ናቸው እነሱ። እናም የሚስጢር ማህበር መሆናቸው ማሳያው ይሄ ነው። ኢንክሬዲብሊ አብሰንት ነው ስለ ቅድስት ድንግል ማርያም እና ስለ ኢትዮጵያ ግንኙነት በሬኔሳንስ ጽሁፎች ውስጥ። ይሄ አሁን በዘመናዊ ሰባኪያን አንደበትም መነገር ጀምሯል።
ኢትዮጵያ እኮ የቅድስት ድንግል ማርያም የአስራት ሀገር ናት የሚባለው ነገር ከየት እንደመጣ የማይታወቅ አባባል ነው የሚል አንድ ዲያቆን ጽፎልኝ በአስተያየት መስጫ በፌስቡክ ላይ አይቻለሁና እንግዲህ በስተውልናል ማለት ነው። ኢትዮጵያውያን ኢሉሚናቲዎች በጣም ጥሩ ነው። በዚሁ ከቀጠልን ያው የት እንደምንደርስ ራሳችን የምናየው ይሆናል። አራተኛና የመጨረሻ ቁም ነገር ለምንድን ነው ከቅርብ ጊዜ ወዲህ ስለ ፕሬስተር ጆን እንደ አዲስ መጻፍና መታተም የጀመረው? እንዳልኳችሁ 2019 2016 2006 ባለፉት 20 30 ዓመታት ራሱ ስለ ፕሬስተር ጆን ብዙ ነገር ተጽፏል። ብዙ ጽሁፎች በጆርናሎች ላይ ወጥተዋል። በመጽሐፍ መልክ የሚወጡ ብዙ አሉ፣ በምዕራቡ ዓለም በአረቡም ዓለም። ምንድን ነው እንደ አዲስ ርዕሱ እንዲነሳ ያደረገው ካልን ዘ ላስት ወርልድ ኤምፐረር ብለው የሚጠብቁት ንጉስ አለ። እኛ እንግዲህ በኢትዮጵያ ትንሣኤ ይነግሳል የተባለው ቴዎድሮስ ሳልሳዊ ብለን የምንጠብቀው ሊሆን ይችላል። ወይም ደግሞ በሌላ መልክ እንግዲህ ስሙ ማን ተብሎ እንደሚነግስ አይታወቅም፣ ብቻ ንጉስ ይነሳል። አንዳንዶች የተሰወረውን አኩቶ ላብ ነው ተመልሶ መጥቶ የሚነግሰው ይላሉ። በዚህም በዛም በኢትዮጵያ ትንሣኤ ስሙ ቴዎድሮስ የሚባል መጥቶ ይነግሳል የሚባለው በምዕራቡ ዓለምም ትንቢቱ ይታወቃል። እንግዲህ ባለፈው አውሮፓን ያናወጠው የኢትዮጵያ ትንሣኤ ዜና በሚለው ቪዲዮ ወይንም ገለጻ ላይ እንደጠቀስኩላችሁ ገድለ ፊቅጦርና ራእየ ሲኖዳ ላይ ብለው በስም እነዚህን ገድላት ጠቅሰው እንዲህ የሚባል ነገር አለ፣ የሚነግስ ንጉስ አለ፣ ከኢትዮጵያ የሚነሳ የሚለውን እነሱ ሰርዘው ቀይረውታል። ከሮም የሚነሳ ብለው ቀይረውታል። እና ዘ ላስት ወርልድ ኤምፐረር ዘ ላስት ሮማን ኤምፐረር ነው ብለው የሚያወሩት ነገር አላቸው፣ ግን አይደለም፣ ከኢትዮጵያ የሚነሳ ነው። ይህንን ያውቁታል። ለሱ እንደ ኮድ ኔም የሚጠቀሙት ስም ፕሬስተር ጆን ነው። ምክንያቱም ከኢትዮጵያው ስርወ መንግስት የሚነሳ ነው፣ ይሄ ዘውዳዊ መንግስት ተመልሶ ይነሳል የሚል የሚጠብቁት ነገር ስላለ። በሚገርማችሁ ሁኔታ ምዕራባውያን ትልቁ ስጋታቸው ሩሲያ አይደለችም፣ ቻይና አይደለችም፣ ህንድ አይደለችም፣ ዩክሬን ወይም ደግሞ ሌላ ማን ነው የሚያሰጋ? እንግዲህ አፍጋኒስታን፣ ፍልስጤም፣ እነዚህ ሁሉ ስጋታቸው አይደሉም። ትልቁ ስጋታቸው ፕሬስተር ጆን ነው። ምንድነው እጣችን እሱ የመጣለት የሚል ለዘመናት ያልተፈታ ተንጠልጥሎ የቀረ ትልቅ ጥያቄ አላቸው። የሚመልስላቸውም እስከዛሬ ድረስ አላገኙም። ለዚህ ደግሞ ማስረጃ አስቀምጬላቸዋለሁ። ሚቲንግ ዊዝ ፕሬስተር ጆን የሚል እንደ አንድ ምሳሌ በ2003 የዛሬ 20 ዓመት አንድ ላውረንስ ጎልድስታይን የተባለ የስነ ጽሁፍ ምሁር አሜሪካዊ ግን አይሁዳዊ የስነ ጽሁፍ ምሁር የጻፈው አንድ ጽሁፍ እንደ ማስረጃ አስቀምጬላቸዋለሁ። እንደምንም ብላችሁ ስን ጽሁፍ ፈልጋችሁ አንብቡት። እንደ ግጥም አይነት ቅርጽ ተሰጥቶት የተጻፈ ነው። ሳታይሪካል ወይንም ደግሞ ዝም ብሎ አርቲስቲክ የሆነ እንደ መነባንብ ተደርጎ የተጻፈ ነው። ግን በጣም ብዙ የሚገርሙ ታሪካዊ እውነታዎች እንደ ቀልድ ተደርገው ውስጡ ታጭቀውበታል። እና ይሄን አሁን ያልኳችሁን ሀሳብ ነው የሚያነሳው። ከኢትዮጵያ ተነስቶ ጥቁሩን ህዝብ አንድ አድርጎ ነጩ ላይ ክሩሴድ የሚያውጅ ጥቁሩ ፕሬስባይተር ጆን የተነሳለት ዋስ ጎነ ሀፕን ቱ አስ የሚለውን ሀሳብ የሚጠቅስ ነው። እንደውም ከውስጡ አውጣጥቼ አንዳንድ ሀሳቦችን ጽፍ ያለው እዚህ ጋር ላንብብላችሁ። ሰውየው ሲጽፍ ተናጋሪዋን ዋናዋን ገጸ ባህሪ እኔ እያለች እዛ ላይ የምትጽፈውን ማለት ነው ሴት አድርጓት ነው ካራክተሯን የጻፈውና ምን ትላለች ያቺ ሴት? እንግዲህ አባቷ ስለ ጂኦፖለቲክስ፣ ስለ ፔትሮ ዶላር፣ ስለመሳሰሉ ትልልቅ የዓለም ጉዳዮች የሚያጠና በደንብ ሚስጥራትን የሚያውቅ አብሮ ደግሞ ስለ ፕሬስተር ጆን እና ስለ ኢትዮጵያ ታሪክ በደንብ የሚያውቅ ከጄኔሲስ ስለ ኤደን ገነት ከተነገረበት ቦታ ላይ ጀምሮ እስከ መንግስቱ ኃይለማርያም ድረስ ያለውን የኢትዮጵያ ታሪክን ያጠና የነበረ ሰው እንደሆነ አባቷ ትጠቅስና እቺ ገጸ ባህሪ ማለት ነው በዚህ ጽሁፍ ውስጥ ያለችው አይሁዳዊት ናት፣ ኒውዮርክ ውስጥ የምትኖር አባቷ ምን ይላታል? እንደ አደራ ከልጅነት ጀምሮ ፕሬስተር ጆንን አጥኙ፣ ከቻልሽ ፈልገሽ አገኙ የሚል ኢንስፓይሬሽን እንደሰጣት አድርጋ ትጽፋለች ማለት ነው። እና በደርግ ዘመን ወደ ኢትዮጵያ እንደመጣች እዛ ሆኖ የጻፈው ይሄ ሰውዬ እንግዲህ ብዙ ፈረንጆችን ወክሎ ነው የጻፈው ይሄ ሰውዬ ማለት ነው፣ ወይም አይሁዶችን። እና ወደ ኢትዮጵያ እንደመጣች ባህር ዳር ላይ እንዳረፈች ሆቴል እንደያዘች እዛ ሳታይሪካል ጽሁፍ ላይ ምን ትላለች? ጥቁሮችን ነፃ አውጥቶ አንድ የሚያደርጋቸው ዳግማዊ ኃይለ ስላሴ ዘ ሰከንድ ይነሳ ይሆን ወይ?
ፕሬስተር ጃን የሚሉት እሱን ነው ወይ የሚል ሀሳብ ታነሳለች። እኛ ነጮች እጣችን ምን ይሆናል እሱ ሲነሳ ትላለች። ከድሃ ይሆን ወይ የሚወለደው የሚል ሀሳብ ታነሳለች። አይሁዳዊ ፈላሻ ስለመሆን ታነሳለች። በዚች ሀገር ላይ አይሁዳዊ ፈላሻ መሆን ከባድ ነው፣ ኦፍኮርስ አክሴፕትድ ነን፣ ቢሆንም ችግር አለ ትላለች። ስለ ሀይና ሜን ታነሳለች፣ ጅብ ስለሚሆኑ ሰዎች ማለት ነው። እንግዲህ ደቂቀ ስጢፋን ማለቷ ይሆናል። ስለ ሄንሪ ኪሲንጀር ታነሳለች፣ አንባቢው አድናቂው እንደሆነች ትገልጻለች። ትንቢተ ዳንኤልን፣ ዘጸአትን፣ የአይሁዶችን እጣ ፈንታ አብዝታ እንደምትመረምር ትንቢቶችን ትጠቃቅሳለች። እንደ ቀልድ ተደርጎ የተጻፈ ጽሁፍ ነው ብያቸዋለሁ፣ እንደ ግጥም። ከአንድ ሀሳባዊ ዮሐንስ ከተባለ ሰው ጋር ታወራለች። ያ ዮሐንስ የተባለው ሰው ደግሞ ከግብፅ ጀምሮ መካከለኛው ምስራቅ ላይ በጠቅላላ የዳዊት ኮከብና የመስቀል ቅርጽ እንደሚነግስ ይነግራታል። ስለ ሶስቱ ኢንዲስ ወይንም ህንደኬ ታወራለች። እውን ከዚህ ረሃብና ጦርነት ካደቀቀው እጅና እግራቸው ሰልሎ ሆዳቸው ብቻ ትልቅ ከሆነ ህፃናት፣ የተራቡ ህፃናት ካሉበት፣ በጣም ብዙ የዩኔስኮ ኦርፋንስ ካሉበት ሀገር፣ ተስፋ መቁረጥ ጨለማ ከወረሳት ሀገር ታላቅ ተመለኮታዊ ምስጢር ከአሁን በኋላ ይወጣል ተብሎ መገመት ይቻላል ወይ የሚል ጥያቄም ታነሳለች። ጉልበተኞች የነገሱበት፣ ህግ የሌለበት ፓወር ኢዝ አፕ ፎር ግራብ ኢን ፕሬስተር ጆንስ ላንድ ትላለች። ማለትም ማንም ጉልበተኛ ተነስቶ ሊነጥቅ የሚችል ዙፋን ነው ኢትዮጵያ ውስጥ ያለው ወይም ኢስት አፍሪካ ውስጥ ያለው ትላለች። ኢትዮጵያ በሰው አምሳል ብትገለጥ ዮሐንስን ትመስላለች ትላለች። አርማጌዶንን ታነሳለች ወዘተ። ከዚያም በተጨማሪ ባህር ዳር ላይ እግረ መንገዷን ወሬዎች እየሰበሰበች ምንድን ነው የምታደርገው መሰላችሁ? ትራክት ታድላለች፣ ጌታን ተቀበሉ እያለች ማለት ነው። እና እቺ አይሁዳዊት ነች እንግዲህ፣ ጌታ መወለዱንም አታምንም እኮ ግን ጌታን ተቀበሉ እያለች ያው ደቂቀ እስጢፋ ናት ማለት ነው። በሌላ ቋንቋ ፈረንጇ ደቂቀ እስጢፋ እና ይሄን የመሳሰሉ ነገሮችን እየሰራች ወሬዎችን ትቃርም እንደነበረ በተለያዩ በቅንያዊ አገላለጾች ትገልጻለች ማለት ነው። እንግዲህ እነሱ የነቁበትን መንገድ ያህል እኛ የዛን ያህልም ስለ ታሪክም ስለምንም ስለ ጂኦፖለቲክሱም ስለ ፔትሮ ዶላሩ መረ ሁሉንም ታውትና ስለ ራሳችን ስለ ቤተክርስቲያናችን ታሪክ እንኳ በቅጡ የምናውቅ አይመስለኝም። ይሄ ሁሉ እንግዲህ የእነሱን ስጋት ነው የፈጠረው ማለት ነው። ገና ለገና ከኢትዮጵያ ከምስራቅ አፍሪካ ፕሬስተር ጆን ድጋሜ እንዳይነሳ በሚል ነው አሁን የምናየው መከራ። አሁን የምናየውን ብቻ አይደለም ለረጅም ጊዜ ኢትዮጵያ የባህር በር እንዳይኖራት በአካባቢዋ በዙሪያዋ ካሉ የሙስሊም ሀገራት ጋር እንድትጋጭ ከግብጽ ጋር፣ ከጅቡቲ፣ ከሶማሊያ አሁን ደግሞ ኤርትራ ምን መላቅጦ የሌለው አይነት ህይወት ኢትዮጵያ ላይ የተፈረደባት ከድሮ ከግራኝ ወረራ ማቀናበር ጀምሮ ከዛ ሁሉ መዓት የተፈረደባትና ቤተክርስቲያኗም ህዝቧም የቤተክርስቲያኒቱም የኦርቶዶክስ ተዋህዶ እምነት ተከታይ የሆነ ደብዛው እንዲጠፋ ለማድረግ ይሄ ሁሉ ነገር እርምጃው ከተነሳ ምን ይውጠናል የሚለው የአንድ ሺህ ዓመት ስጋት ውጤት ነው ማለት ነው እንግዲህ። እና ቁጭ ብሎ መጠባበቅ ስለማይቻል በእግዚአብሔር ኃይል የሚነሳን አካል ማሸነፍ እንደማይችሉ ስለሚያውቁ እንግዲህ የዛን ስጋት እኛ ላይ ነው የሚወጡት ማለት ነው። በከፊል እነሱ ሲሆኑ እንግዲህ ለዚህ መከራችን ኃላፊነት የሚወስዱት፣ በከፊል ደግሞ እኛ ራሳችን ነን። ያ ማለትን ማለት ነው በሐዋርያት ቀኑና በህግ እግዚአብሔር መኖር ስላቆምን ህጉ ስላልጠበቅ ነው እኛንም አልጠበቀንም ማለት ነው። እና ጠባቂ የማጣትና ቅጽር የመፍረስን ነገር በሰፊው እንድናይ ተገደናል ማለት ነው በዘመናችን። በሌላ ጊዜ ስለ ቄስ ዮሐንስ ሰፋ ያሉ ነገሮችን ደግሞ ይዤላችሁ እመጣለሁ። በተለይ ደግሞ ማተኮር የምፈልገው ምን ላይ ነው መሰላችሁ? ምን አይነት ቅድም የጠቀስኩላችሁ ነገር አለ። በሐዋርያዊ ቀኖና መምራት ማለት ምን አይነት ነገር ነው? ምን አይነት ግዛትን ነው የሚፈጥረው ያ ነገር? እንዳልኳችሁ ባቡርና ሰማይ ጠቀስ ፎቆችን አይደለም ይሄ ነገር የሚያመለክተው ሰው የሚሸቱ ሰዎችን ስለማፍራት እውነተኛ ክርስቲያኖችን እንደ አማልክት የሆኑ ክርስቲያኖችን እናንተ የልዑል ልጆች አማልክት ናችሁ ብያችኋለሁ የተባለውን ያንን ማሟላት የቻሉ መለኮታዊ ጸጋ ሞገስ ያላቸው ህዝቦችን በባዶ እግራቸውም እየሄዱ ሊሆን ይችላል፣ ዝም ብለው ጨርቅ ለብሰውም ሊሆን ይችላል፣ ግን መንፈሳዊ ጸጋና ሞገስ ያላቸው ህዝቦችን የሚያመርት ነው ማለት ነው አይደለም? በእግዚአብሔር ህግ የሚኖር ሀገር ማለት እናም ምን አይነት ማህበረሰብ ይሆን ህግጋቶች ውስጥ ምን ይመስላሉ የሚለውን በሌላ በቀጣይ ሳምንት አይደለም በሌላ ክፍል ይዤላችሁ እመጣለሁ። ቀጣይ ሳምንት ላይ ግን አንድ መዳሰስ የምፈልገው ነገር አለ። እሱም ኢትዮጵያ የቅድስት ድንግል ማርያም የአስራት ሀገር ናት ስንል ምን ማለታችን ነው የሚለውን ትንሽ ማውራት ያለብን ይመስለኛል። የፕሬስተር ጃንን ነገር እስኪ እናንተም አጥኑት። በዋቢ መጽሐፍት ዘርዝሬላችኋለሁ። እስቲ አርቲክልም ለመጻፍ ሞክሩ። አክሰሱ ያላችሁ ሰዎች እነዚህን በዋቢ መጽሐፍትን ማስቀምጥላችሁ ግንዛቤያችሁ እንድታሰፉና
ከታሪክ ጋር ተያያዥነት ያላቸውን ነገሮች በሶሻል ሳይንሱ ዘርፍ ያላችሁ ሌሎችም በሌላም ዘርፍ ያላችሁ ብትሆኑ በዚህ መልክ ጥናታዊ ጽሁፎችን ጽፋችሁ ወደ ማኑስክሪፕቶች ወደ ጆርናሎች በምትልኩበት ጊዜ አንብቦ የሚጠቀም ብዙ ይኖራል። ተስፋ መሰነቅ የሚፈልግ በዓለም ላይ ያለው ቢቢሲ እና ሲኤንኤን ብቻ አይደለም፣ እውነትን የሚፈልግ የተለያየ ሀገር ዜጋ ብዙ አለ እና እንዲህ አይነት ነገሮችን መጽሐፉ ላይ አክሰሱ ካላችሁ በከፍተኛ ትምህርት ተቋም ካላችሁ እየጻፉ በየብሎጎቹም በየአካዳሚክ ጆርናሎቹም ማሰራጨቱ ላይ እንድትበረቱ ለማገዝም ጭምር ነው ዋቢ መጽሐፍትን ማስቀምጥላችሁ። በተለይ በውጭ ዓለም የምትኖሩ አገር ውስጥም ያላችሁ የከፍተኛ ትምህርት ተቋማት ተማሪዎች ማለት ነውና እነዚህን ስራዎች እስቲ እናንተም እየሰራችሁ ቆዩ። መልካም ጊዜ ይሁንላችሁ። የኔ በኩል የዛሬውን ፕሮግራሜን ጨርሻለሁኝ። ቀጣይ ሳምንት እንገናኝ። ቸር ሰንብቱ። Thank you.